ሰላም ጤና ይስጥልኝ እንዴት ናችሁ? በባለፈው ቪዲዮ እንግዲህ ሁን ወይም ማን የሚለውን ይዤላችሁ መጥቼ ነበረ። ዛሬ ደግሞ ዋት የሚለውን ደብሊው ኤች ኩዌሽን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ ነምበር ዋን አንደኛ ዋት ዚስ ይህ ምንድን ነው? ዋት ኢዝ ዚስ ይህ ምንድን ነው? የሆነ ነገር ይዘን ዋት ዚስ ካን ይህ ምንድን ነው? መልሱ ምን ልትሆን ዚስ ኢዝ ኤ ቡክ ይህ መጽሐፍ ነው ልንል እንችላለን። ዚስ ኢዝ ኤ ቡክ ይህ መጽሐፍ ነው። ነምበር ቱ ሁለተኛ ዋት ኢዝ ዛት ያ ምንድን ነው? እንዲህ ደግሞ ራቅ ያለ ከኛ ራቅ ያለ ነገር ምን እንላለን? ዋት ኢዝ ዛት ዋት ዛት ያ ምንድን ነው? ዛትስ ኤ ካት ያ ድመት ነው እንላለን። ወይም ዛት ኢዝ ኤ ብለን ናውኑን ስም እንናገራለን ማለት ነው። ሶ ዛት ኢዝ ኤ ካት ካልክ ያ ድመት ነው ስንል ነው። ነምበር ስሪ ሶስተኛ ዋትስ ሀር ኔም ስሟ ማን ነው? ዋትስ ኢዝ ሀር ኔም ስሟ ማን ነው? ወይም የእሷ ስም ማን ነው? ሀር ኔም ኢዝ ሌንዳ ስሟ ሌንዳ ነው። ሀር ኔም ኢዝ ሌንዳ ስሟ ሌንዳ ነው። ነምበር ፎር አራተኛ ዋት ዘ ዴይ ቱዴይ ዛሬ ቀኑ ማን ነው? ዋት ኢዝ ዘ ዴይ ቱዴይ ዛሬ ቀኑ ማን ነው? ኢትስ ማንዴይ ሰኞ ነው። ኢት ኢዝ ማንዴይ ሰኞ ነው። ነምበር ፋይቭ አምስተኛ ዋት ዘ ዌዘር ላይክ ቱዴይ የዛሬው የአየር ሁኔታ ምን ይመስላል? ዋት ኢዝ ዘ ዌዘር ላይክ ቱዴይ የዛሬው ወይም የዛሬው የአየር ሁኔታ ምን ይመስላል? መልሱ ምን ልትል ትችላለህ? ኢት ኢዝ ሰኒ ፀሐያማ ነው። ኢት ኢዝ ሰኒ ካልክ ፀሐያማ ነው። ወይም ደግሞ ኢት ኢዝ ኮልድ ካልክ ቀዝቃዛ ነው ልንል እንችላለን ማለት ነው። ዌዘር ማለት የአየር ሁኔታ ማለት ነው። ነምበር ሲክስ ስድስተኛ ዋት ዘ ዴት ቀኑ ስንት ነው? ዋት ኢዝ ዘ ዴት ቀኑ ስንት ነው? ዴይ ሳይሆን ዴት ነው። ዴት ከሆነ ቀኑ ማለት ነው። ዋት ዘ ዴት ዋት ዘ ዴት ቀኑ ስንት ነው? ቱዴይ ኢዝ ጁላይ ፈርስት ዛሬ ጁላይ አንድ ነው። ወይም ጁላይ ማለት ሐምሌ አንድ ማለት ነው። ቱዴይ ኢዝ ጁላይ ፈርስት ዛሬ ጁላይ አንድ ነው። ነምበር ሰቨን ሰባተኛ ዋት አር ዩ ዱይንግ ምን እየሰራ ነው? ዋት አር ዩ ዱይንግ ምን እየሰራ ነው? ዘ አንሰር አይ አም ሪዲንግ እያነበብኩ ነው። አይ አም ሪዲንግ እያነበብኩ ነው። በመስራት ላይ እያለ ስትጠየቅ ነው። ዚስ ሴንቴንስ ኦር ዚስ ኩዌሽን ኢዝ ፕሬዘንት ኮንቲኒዩስ ቴንስ አሁን የምናደርገውን አክቲቪቲ ስለሆነ ዋት አር ዩ ዱይንግ ማለት ምን እየሰራህ ነው አሁን ለዚህ ላይ ማለት ነው። አም ሪዲንግ እያነበብኩ ከሆነ አም ሪዲንግ ላይ እያነበብኩ ነው። ነምበር 8 ስምንተኛ ዋት ኢዝ ሺ ዱይንግ ምን እየሰራች ነው? ዋት ኢዝ ሺ ዱይንግ ምን እየሰራች ነው? አሁን የሆነች ሴት እየሰራው እያየሁ ምሰራውን ለማወቅ ስፈልግ ዋት ኢዝ ሺ ዱይንግ እላለሁ። ምን እየሰራች ነው? አንድ ጓደኛ ምን ሊለኝ ይችላል? ሺ ኢዝ ኩኪንግ ምግብ እያዘጋጀች ነው ወይም እያበሰለች ነው ይለኛል። ሺ ኢዝ ኩኪንግ ምግብ እያዘጋጀች ነው ብሎ ይመልስልኛል። ነምበር 9 ዘጠነኛ ዋት አር ዘይ ዱይንግ ምን እየሰሩ ነው ወይም ምን እያደረጉ ነው ስንል ነው። ዋት አር ዘይ ዱይንግ ምን እያደረጉ ነው? ሁለት ሶስት ሰዎች ሁለት እና ከዛ በላይ የሆኑ ሰዎች የሆነ ነገር እየሰሩ ምን ብዬ ነው የምጠይቀው? ዋት አር ዘይ ዱይንግ እነሱ ምን እያደረጉ ነው ወይም ምን እየሰሩ ነው? ዘ አንሰር ወይም መላሹ ዘይ አር ፕላይንግ እየተጫወቱ ነው። ዘይ አር ፕላይንግ እየተጫወቱ ነው ብሎ ይመልስልኛል። ነምበር 10 አስረኛ ዋት ታይም ኢዝ ኢት ስንት ሰዓት ነው ስንል ነው። ዋት ታይም ኢዝ ኢት ስንት ሰዓት ነው? መልሱ ኢት ኢዝ 3 ፒኤም ከምሽቱ 3 ሰዓት ነው። ኢት ኢዝ 3 ፒኤም ከምሽቱ 3 ሰዓት ነው። ነምበር 11 11ኛ ዋት ዱ ዩ ዋንት ቱ ኢት ምን መብላት ትፈልጋለህ ወይም ትፈልጊያለሽ ብዬ ስጠይቅ ነው። ዋት ዱ ዩ ዋንት ቱ ኢት ምን መብላት ትፈልጋለህ? ዋት ዱ ዩ ዋንት ቱ ኢት ዋት ዱ ዩ ዋንት ቱ ኢት መልሱ አይ ዋንት ቱ ፒዛ አይ ዋንት ቱ ኢት ፒዛ ፒዛ መብላት እፈልጋለሁ። አይ ዋንት ቱ ኢት ፒዛ ፒዛ መብላት እፈልጋለሁ ብዬ መልሳለሁ። ነምበር 12 12ኛ ዋት ውድ ዩ ላይክ ዋት ውድ ዩ ላይክ ምን ትፈልጋለህ ምን ትወዳለህ ስንል ዋት ውድ ዩ ላይክ ምን ትወዳለህ ወይም ምን ትፈልጋለህ? አይ ውድ ላይክ ሳም ዋተር ትንሽ ውሃ እፈልጋለሁ። አይ ውድ ላይክ ሳም ዋተር ትንሽ ውሃ እፈልጋለሁ ብዬ መልሳለሁ። ነምበር 9
Number 13. What do you want to be? ምን መሆን ትፈልጋለህ? What do you want to be? ምን መሆን ትፈልጋለህ? I want to be a doctor. ዶክተር መሆን እፈልጋለሁ። I want to be a doctor. ዶክተር መሆን እፈልጋለሁ። Number 14. 14ኛ. What's your favorite food? የምትወደው ምግብ ምንድን ነው? በጣም የምትወደው ምግብ ወይ የምታቀርበው ወይም የምትመርጠው ማለት ነው። What's your favorite food? የምትወደው ምግብ ምንድን ነው? ፋቮራይት ማለት የምትወደው የምታቀርበው የምትመርጠው እንደማለት ነው። The answers my favorite food is pizza. በጣም የምወደው ምግብ ፓስታ ነው። ፓስታ. My favorite food is pasta. በጣም የምወደው ምግብ ፓስታ ነው። Number 15 15ኛ. What do you do? What do you do? ምን ትሰራለህ? What do you do? ምን ትሰራለህ ስንል What do you do? I'm a student. ተማሪ ነኝ። I am a student. ተማሪ ነኝ። Number 16 16ኛ. What's your job? ስራህ ምንድን ነው? What is your job? ስራህ ምንድን ነው? I am a teacher. እኔ አስተማሪ ነኝ ወይም መምህር ነኝ። I am a teacher. አስተማሪ ነኝ ወይም መምህር ነኝ ሲል ነው። Number 17 17ኛ. What does your father do? አባት ምን ይሰራል? ምንድነው የሚሰራው ስንል What does your father do? አባትህ ምን ይሰራል? What does your father do? አባት ምን ይሰራል? My father is an engineer. አባቴ ኢንጂነር ነው። My father is an engineer. አባቴ ኢንጂነር ነው። Number 18 18ኛ. What does she look like? ምን ትመስላለች? እሷ ምን ትመስላለች ስንል ነው What does she look like? እሷ ምን ትመስላለች? The answer She has a long hair. ረጅም ፀጉር አላት። She has a long hair. ረጅም ፀጉር አላት። Number 19 19ኛ. What do you have? ምን አለ? What do you have? ምን አለ? What do you have? ምን አለ? The answer I have a pencil. እርሳስ አለኝ። I have a pencil. እርሳስ አለኝ። Number 20 ሃያኛ. What do you have in your bag? ቦርሳ ውስጥ ምን አለ? What do you have in your bag? ቦርሳ ውስጥ ምን አለ? In your bag ካልከ ቦርሳ ውስጥ ማለት ነው። In your bag ቦርሳ ውስጥ ሲባል ነው። The answer I have books in my bag. ቦርሳዬ ውስጥ መጽሐፍ አሉኝ። I have books in my bag. ቦርሳዬ ውስጥ መጽሐፍት አሉኝ ብሎ ይመልሳል። Number 21 21ኛ. What grade are you in? ምን ክፍል ነው ያለህ? What grade are you in? ምን ክፍል ነው ያለህ? The answer I am in 5th grade. የአምስተኛ ክፍል ተማሪ ነኝ። I am in 5th grade. የአምስተኛ ክፍል ተማሪ ነኝ። Number 22 22ኛ. What do you do yesterday? ትናንት ምን አደረግ ወይም ምን ሰራህ? What did you do yesterday? ትናንት ምን አደረግ? This past ነው። ስለዚህ What did you do yesterday? ትናንት ምን አደረግ ተብለህ ስትጠይቅ I played soccer. እግር ኳስ ተጫውቻለሁ ወይም ተጫውቻለሁ። I played soccer. እግር ኳስ ተጫውቻለሁ። play ነበር ኢድ ስንጨምር ፓስት ይሆንና I played soccer ይሆናል። እግር ኳስ ተጫውቻለሁ። Number 23 23ኛ. What time do you go to the bed? Or what time do you go to bed? ወደ መኝታ የምትሄደው ስንት ሰዓት ነው? What time do you go to bed? ወደ መኝታ የምትሄደው ስንት ሰዓት ነው? The answer I go to bed at 9 p.m. ከምሽቱ 9 ሰዓት ላይ እተኛለሁ ወይም እሄዳለሁ ማለት ነው። I go to bed at 9 p.m. ከምሽቱ 9 ሰዓት ላይ እሄዳለሁ ወይም እተኛለሁ ስንል ነው። Number 24 24ኛ. What's our homework today? ዛሬ የቤት ስራችን ምንድን ነው? What is our homework today? ዛሬ የቤት ስራችን ምንድን ነው? Our homework ማለት የቤት ስራችን ማለት ነው። Today ዛሬ. So the answer is our homework is to read this book. የቤት ስራችን ይህን መጽሐፍ ማንበብ ነው። Our homework is to read this book. የቤት ስራችን ይህን መጽሐፍ ማንበብ ነው ይሆናል ማለት ነው። Number 24 24ኛ. What are you good at?
በምን ጎበዝ ሆነህ ነው? ዋት አር ዩ ጉድ አት? በምን ጎበዝ ነህ? ዋት አር ዩ ጉድ አት? በምን ጎበዝ ነህ? አም ጉድ አት ድራዊንግ። በመሳል ጎበዝ ነኝ ስትል ነው። አይ አም ጉድ አት ድራዊንግ። በመሳል ጎበዝ ነኝ። ነምበር 26 26ኛ what do you do for fun? ለመዝናናት ምን ታደርጋለህ? what do you do for fun? ለመዝናናት ምን ታደርጋለህ? the answer I read for fun. ለመዝናናት አነባለሁ። I read for fun. ለመዝናናት አነባለሁ። እንግዲህ to the lesson look like this በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ደህና ሁኑ። ቻው ቻው።